كرانيا اللي توقع النتي يا هاجر فكرة القوة بسمت عنجين زنت قوية تاني قبل بعلى انتصر عيتوز ماشي تسمى አስተልም ተመልካቾቻችን ጋዜጠኛና መምህር ሪዮት አለሙ እንደሚታወቀው የግፍ ስራቷን አጠናቃ በቅርቡ ወደ አሜሪካ ማቅናቷ ይታወቃል። ጋዜጠኛና መምህር ሪዮት አለሙ ኢትዮጵያ ውስጥ ያለው መንግስት በመናገር በመጻፍና በመተቸት ለውጥ የማያመጣ መሆኑን በመገንዘቧ ይልቁንም የሚጽፉና የሚናገሩ የሚተቹ ሰዎችን በማሰብ ከህፃናት ልጆቻቸው ከቤተሰቦቻቸው እየለዩ በተለያዩ እስር ቤቶች በማጎር ላይ መሆኑን ከደረሰባት ህይወት በመረዳቷ ከኢሳት ጋር ባደረገችው ቃለ ምልልስ አርበኞች ግንቦት ሰባትን በይፋ መቀላቀሏ ይታወቃል። ጋዜጠኛና መምህር ሪዮት አለሙ የእስር ጊዜዋ ምን እንደሚመስል የመጣችበት ህይወት ምን እንደሚመስል ከየት ተነስተ እዚህ እንደደረሰችና ሌሎችንም ከኢሳት ጋር ባደረገችው ቃለ ምልልስ ያዳመጥ ነው ነው። እስካንዲኔቪያን አገር የሚገኘው የኢትዮ ኖርዌይና ቴሌቪዥን ዝግጅት ክፍል ደግሞ ለጋዜጠኛና መምህር ሪዮት አለሙ የተለያየ ጥያቄዎችን አንስቶላታል። ጋዜጠኛና መምህር ሪዮት አለሙ ጽናቷ እስከምን ድረስ እንደሆነ ከዲያስፖራ ምን ምን እንደሚጠበቅና ሌሎችንም ጥያቄዎች አንስተንላት ጥያቄዎቹን በትክክል መልሳለች። ጋዜጠኛና መምህር ሪዮት አለሙ ስለተባበረችን ከወዲሁ እያመሰገንን ባለን መልካም ጊዜ ጤና ይስጥልኝ ተመልካቾቻችን። በዛሬው ዕለት አንድ እንግዳ ጋብዘናል። ለቹም እንግዳችን ጋዜጠኛና መምህር ሪዮት አለሙ ናት። መምህር ሪዮት አለሙ በቅርብ ከእስር ተፈታለችና ከሷ ጋር አብረን ቆይታ እናደርካለን። መልካም ጊዜ። ጋዜጠኛና መምህር ሪዮት አለሙ በቅድሚያ ለዚህ ቃለ መጠይቅ ፍቃደኛ ሆነሽ ስለ ፍቃደኛ ስለሆንሽ ከልብ እናመሰግናለን። እሺ ነው ተባለክ ላይ ጋብዛችሁኝ እንደምንም ስለደረጋችሁ በጣም አመሰግናለሁ። በመቀጠል እንኳን ከእስር ተፈታሽ በጣም ደስ ብሎናል። እንኳን ደስ ያለሽ። ወደ ጥያቄ ሳመራ ማን ልበልሽ አንቺን ጋዜጠኛ ወይንስ ታጋይ ልበልሽ? ምክንያቱም በቅርቡ ግንቦት ሰባትን በይፋ መቀላቀልሽን ለህዝብ ይፋ አድርገሻልና ከዛ ተነስቼ ማን ልበልሽ? እሺ የትኛውነሽ ለሚለው ጋዜጠኛም የሚለውንም ታዲያ የሚለውን ይልቅ ያው ሪዮት ብለሽ ትጠሪ ደስ ይለኛል። ግን እንዴትኛ ልጥራሽ ለሚለው የትኛውነሽ ለሚለው ግን ሁለቱንም ነኝ። በዚህ አጋጣሚ ማለት የምፈልገው ነገር ምንድን ነው፣ ጋዜጠኛ ሆኖ ለሀገር መታገል ለራስ መብት መታገል ወይም ከጋዜጠኝነት ጋር የሚያጋጨው ነገር የለም። ሁለቱንም መሆን ይቻላል። እኔ ሁለቱንም እያደረግኩ ነው ያለሁት። ሁለቱንም ላይ ለምንድነ ብዙ ጊዜ በዚህ ጉዳይ ላይ የተለያየ አይነት የተምታቱ አይነት አመለካከቶች ሲራምር ያለው ጋዜጠኛ ከተኮነ የሆነ ገለልተኛ መሆን አለበት ሲባል ሲጻፍ ያለው የሚልና ብዙ ጊዜ ራሴን የምጠይቀውና የሚገርመኝ ነገር ነው። እንዴት ነው ገለልተኛ መሆን የሚቻለው በሀገር ጉዳይ ላይ እንደ ሰው በመኖር ጉዳይ ላይ? ስለዚህ እኔ ለእኔ ሁለቱንም ጋዜጠኛም እንደገና ደግሞ ለመብታቸው ለመታገል ከቆረጡ ኢትዮጵያዊ ዜጎች መካከል ነኝ። ስለዚህ ሁለቱንም የሚለመን ነው። እሺ፣ በጣም አመሰግናለሁ። ብርቱካን ሚደቅሳ ሞዴልሽ ነች። እውነት ከሆነ ለምን ሞዴል ካለሽ ደግሞ ወይም ሌላ ሞዴል ካለሽ ብትነግሪኝ። ኦኬ፣ ሞዴል የሚለውን ነገር እንዴት ብዬ ማስቀመጠው እንደሆነ አላውቅም። ማለት ለእኔ ብርቱካን ሚደቅሳ በገዢ ፓርቲ ላይ የተደረጉ ባሉ ትግሎች ውስጥ ከወኳቸው እና እጅግ በጣም ከማከብራቸው ሰዎች ውስጥ በጣም አንደኛ ያለች ወይም ደግሞ ዋነኛ ስፍራ የምትይዝ ነች።
ወደ ትግሉ የመጣሽው ለምንድነው ወጥቴ እንደ ሰሜን ማለት ከተማ እንዳልኩሽ ያልተፈቀደልን ዜጎች መሆናችን የፈጠረብኝ ቁጭት ነው። ውዴት ነው ማለት መጀመሪያ የሆነ ሰው አይቼ አይደለም ወደዚህ ትግል ውስጥ የገባሁት። በመጽሐፋችን ነገሮች ላይ መነገራችን እነዚህን አይነት ነገሮች እንደ ሰው ኤክሰርሳይዝ ማድረግሽ እንደ ዜጋ ማድረግሽ የሚያሳስብ ሲሆን ወይም ደግሞ ሰላማዊ ሰልፍ መውጣትሽ የሚያስገድል ሲሆን ያው ትጠይቂያለሽ ለምን እንዳለው ሰው እና እንደዚህ አይነት ነገሮች ናቸው እኔ ወደዚህ አይነት ትግል ውስጥ የከተቱኝ። ከገባሁኝ ወይም ደግሞ እንደዚህ አይነት ትግል ማድረግ አለብኝ ብዬ ከወሰንኩኝ በኋላ ግን እንደ አርአያ የሚመለከታቸው ሰዎች ወይም ደግሞ በዚህ ትግል ውስጥ አስተዋጽኦ እያበረከቱ ከነበሩ ሰዎች ውስጥ በግንባር ቀደምነት በጣም የምትስበኝ ሰው ነበረች ብርቱካን ይጠቅሳል። በዚህ መልኩ ነው መግለጽ የምችለው። ምንድን ነው አንድ ነገር በዚህ ጉዳይ ላይ ማለት የምፈልገው፣ አንዳንዴ ሰዎች ሳይሆን ሰዎች ውስጥ ያለው ነገር ልታይ ትችላለች። እንደዛ ነው የማየው። ምንድን ነው እነዚህ ሰዎች ያደረጉት ያዩት ነገር ምን አይተው ነው እንደዚህ አይነት ነገር እያደረጉ ያሉት? ለምሳሌ እንዳልሽው ብርቱካንን መውሰድ እንችላለን። ምን ታይቷት ነው እንደዚህ አይነት ኮንትሪቢሽን ስታደርግ የነበረው የሚለው ነገር ለእኔ የሚስበኝ ነገር ነበረ። አሁንም የሚስበኝ ነገር ነው እና እሷ ያየችው ነገር ማየቱ ማለት ያየችው ነገር በሌላ አገላለጽ ውብ ኢትዮጵያ ነው በአንድ ወቅት ውጭዋ ላይ የምንገለጸችው እሷ ማለት ነው። ስለዚህ ያችን ኢትዮጵያ ማየቱ የበለጠ እንደዛ ብዬ መግለጹ ይሻለኛል። ምክንያቱም ሰዎችን ማየት ከሆነ ሰዎች የሆነ ቦታ ከቆሙ ወይም ደግሞ ተከተሉ እነሱ ላይ ተወሰነን እንቅስቃሴያችን የሚሆነው ግን እነዛ ሰዎች ምንድን ነው ያዩት ነገር የሚለው ካየሽ በትክክል እስከ መጨረሻ ሚሄድ ይቻለሽ ብያምናለሁ። እና እንደ አርአያ በሚለው ነገር ከወሰድን አርአያ ልትሆን ትችላለች። ከመጣ በኋላ ትግሉን መህልት ማለት አለብኝ መታገል አለብኝ አብሬ ይህን ስርዓት ለመለወጥ ከሚታገሉ ሰዎች ጋር ብዬ ከወሰድኩኝ በኋላ እንደ አርአያ ከወሰድኳቸው ሰዎች መካከል በግንባር ቀደምትነት የተጠቀስናት ብዙ ፖለቲከኞች ህዝብ ሲያከብራቸው ጸንተው የሚቆሙ ያሉትን ያህል አቋማቸውን ደግሞ የሚቀይሩና በዛው ድምጻቸው የሚጠፋሉ። አንቺ ጽናትሽ እስከምን ድረስ ይሆናል ብለሽ ታስበልሽ? እኔ እንግዲህ አሁን ያልኩሽ ነገር የሚያንም ነገር የሚመልስ ይመስለኛል። ምክንያቱም ምንድን ነው እዚህ ትግል ውስጥ አይቼ የገባሁት የራሴን መብት ማስከበር ከዛም ደግሞ ኢትዮጵያን የመፍጠር ጉዳይ ላይ ሌሎች ሰዎች እንዳዩት ሁሉ ያንን አይቼ ነው። ያቺ ኢትዮጵያ እስካልተፈጠረች ድረስ ወደ ነገሮች እየተራረሱ እየቀጠሉ እያለ የኔ ትግል የሚቆምበት ምክንያት ግልጽ አይሆንልኝም፣ አይገባኝም፣ አላደርገውም። ስለዚህ ከየትኞቹ ነችላችን ለእኔ መብታቸውን ለማስከበር ይችን ኢትዮጵያ ዲሞክራሲያዊ የሆነች ኢትዮጵያ ፍትህ የሰፈነባት ኢትዮጵያ ለእኔ መስራት በምናደርገው ትግል ውስጥ እስከ መጨረሻ ከሚሄዱ ሰዎች ውስጥ አንዷኔ። ኢትዮጵያ ውስጥ ያሉትን ጋዜጠኞች እንዴት ትመለከቻቸዋለሽ? ሁሉንም እንግዲህ በአንድ ቅርጫት ውስጥ መክፈት አይቻልም። ምክንያቱም የትኛውም አይነት ሙያ ውስጥ ያሉ ሰዎች ጥሩ መጥፎ ህሊና ያላቸው የሌላቸው፣ በጥቅም ያደሩ ለሌላ ያደሩ ወይም ደግሞ ኃላፊነት የሚሰማቸው እና የማይሰማቸው አይነት ሰዎች እንዳሉ ሁሉ እዚህም ጋዜጠኝነት ውስጥ ተመሳሳይ ነገር እንደሆነ እንጂ ማለት በተለየ መልኩ የሚያስችል አይነት ነገር አይኖርም። ስለዚህ እንዴታቸዋለች ለሚለው ሁሉም አይነት ሰዎች አሉበት፣ ልክ እንደሌላ ፕሮፌሽን ሁሉ ሁሉም አይነት ሰዎች አሉበት። እና መልእክት ለሚለው ማስተላለፍ የምፈልገው መልእክት ምንድን ነው? ሙያቸው ለሰብአዊነት እና ኢትዮጵያዊነትን ለእንትን ለሚል ጉዳይ ለሚረዳ ጉዳይ ለሚጠቅም አንዳች አላማ የሆኑት ዘንድ ነው መልእክት ማስተላለፍ የምፈልገው። ክስ አሸባሪ ተብለው በሚከሰሱት ጋዜጠኞች ላይ ስንትን ስጨምርልኝ እየታገልኩ ነው መሰለህ። እሺ ክስ ሳይከሰሱ አሸባሪ ተብለው በሚከሰሱ ላይ እና ክስ ሳይከሰሱ ስራቸውን በሚሰሩ ጋዜጠኞች መካከል ያለው ልዩነት እንዴት ታስቀምጫለሽ? ማለት ህሊና፣ ጥቅም ወይስ ሌላ ነገር እንዴት ታስቀምጫለሽ አንቺ?
እንግዲህ እንጀምር በፓርቲ በርካታ ጋዜጠኞችን በአሸባሪነት ፈርጇል። እንዲሁም ለምን ክሪቲሳይዝ ተደረገ የሚል ነው። ለምን ስለ ሀገር አሰብ የሚል ነው። ሌሎች ደግሞ በአሸባሪነት ተፈርጀው ሰላዩ ባይሆኑም በተለያየ መንገድ በገዢ ፓርቲ ምርት ላይ ያሉ ጋዜጠኞች በርካቶች ናቸው። በተቃራኒ ደግሞ ልማት አለ ብለው ስለሚያስቡት ልማት ብቻ ባሉ ተሰራ መንገድ ተሰራ ጠቅላይ ሚኒስትሩ ይህንን መረቁ ያንን ከፈቱ እንደዚ አይነት ነገር እያሉ የሚኖሩ ሰዎች አሉ። የአንድግ ምቾት ከተባለ ሰታዊ ምቾት ተመችቷቸው የሚኖሩ ጋዜጠኞች አሉ። ምንድነው ልዩነቱ ለሚለው ነገር እኔ የዋጋ የሚሰጠው ጉዳይ መለያየት ይመስለኛል። ምንድነው በህይወታችን ውስጥ ትልቁ ነገር በልቶ ማደር ነው? መተንፈስ ብቻ እንደ ሰውነት ቆጥረን በቃ ዝም ብሎ የመንከላዎች ነፃነትን እንደ ትልቅ ነገር አድርጎ የሀገርን ጉዳይ እንደ ሰው የመኖርን ጉዳይ ዋጋ ካልተሰጠ ወደዚህ አሁን እንዳልኳቸው አይነት ጋዜጠኞች ሆነ መኖር ይቻላል። በአንጻሩ ደግሞ ራይ እንደ ሰው መኖር አለብኝ፣ የማምንበትን መናገር አለብኝ፣ ሀገር ይስጠፋ ዝም ብዬ ማየት የለብኝም፣ ገዥውን ፓርቲ ለማስተካከል መጣር አለብኝ፣ ለመለወጥ መጣር አለብኝ፣ መለወጥ እንደኔ ያለበት እንደሆነ ከታመነ በኋላ ማለት ነው። እንደዚህ ብለን ለምናስብ ሰዎች ደግሞ ባሪ ሲስተራቸው ሌላ ነው ማለት ነው ለእኔ። ስለዚህ የሁለቱ ልዩነት ምንድን ነው ለሚለው ጥያቄ የዋጋ የምንሰጠው ነገር ልዩነት ይመስለኛል። ሁለቱ ልዩነቶች ይፈጠሩ ኢህአዴግ ጋዜጠኞችን አላሰርኩም አሸባሪዎችን ነው ያሰርኩት ይላል። በርካቶች ደግሞ ኢህአዴግ ራሱ ነው አሸባሪ ይላሉ። እና አንቺ የዚህ ሰለባ ስለሆንሽ ይህንን እንዴት ታየዋለሽ? እንግዲህ ይህንን ጥያቄ ለመመለስ እነማን ናቸው አሸባሪ ተብለው የታሰሩ ያሉ ሰዎች የሚለውን መመልከቱ ብቻ ይህን ጥያቄ ለመመለስ ይረዳል ብዬ አስባለሁ። ከጋዜጠኞች ጋር የያዘች ስለሆነ ጠየቅሽን። ጋዜጠኞችን በሚመለከት እስከደር መውሰድ ትችላለሽ። ውሸትን፣ ተመስገን እንዴ ለአሁኑ የሱፍ ጌታቸው ምን አይነት ጋዜጠኞች ናቸው የታሰሩት ብትይ ከራሳቸው አልፈው ማሰብ ስለቻሉ እና የሆነ ነገር ለሀገር ወይም ደግሞ የዩሱፍ ቆብሶች ከእምነት ጋር በተያያዘ ኮንትሪቢዩት ማድረግ አለብን ብለው ያሰቡ ሰዎች ናቸው። ማሳያ ለማድረግ ከጋዜጠኞች መጥተሽ ፖለቲከኛ ወደሚባለው ስትሄጂ እና እንዳለ ማራጌ የምናስመይ መኮንን ስትሄጂ ከአንድነት ፓርቲ ከነ ሰማያዊ ሸዋስን ብትወስጂ ለምን ይሄ ጋዜጠኞችን ብቻ አይደለም እና አሸባሪ እያለ ያለው ኢህአዴግ ምን አይነት ሰዎችም ነው ከሙስሊም መፍትሄ አፈላላጊ ኮሚቴ እና አቡበከርን ብትወስጂ በአጠቃላይ በተሰማሩበት ሙያ ሊሆን ይችላል ወይም ደግሞ ለሀገራቸው ስላሰቡ ለእምነታቸው ስለቆሙ ብቻ አሉ አሸባሪ ኢህአዴግ እየፈረጀ ያለው ማለት ነው። ስለዚህ ይህንን ስታይ ምንድነው እየተደረገ ያለው ነገር ስትይ አሸባሪ የሚባሉ ሰዎች ከራሳቸው አልፈው ማሰብ እየቻሉ ያሉ ሰዎች ናቸው ኢትዮጵያ ዛሬ በአሸባሪነት እየተፈረጁ ያሉት። ስለዚህ ማነው አሸባሪ ወደሚለው ስንመጣ ደግሞ ብዙሃን ሰዎችን የሚያሰር የሚገድል የሚደበድብ የሚገርፍ እንደዚህ አይነት ነው አሸባሪ መባል ያለበት። እንግዲህ አሸባሪ ትክክለኛ ትርጉሙ ይህንን ደግሞ እያደረገ ያለ ህወሓት ኢህአዴግ ነው። እኛ አይደለም እንግዲህ ሰዎች ላይ ጉዳት ልናደርስ ህንፃ ጉዳት ልናደርስ እንዲሁም ምን አገባን በሚል መንፈስ ውስጥ ባለመኖራችን እና እናስባለን ስለ ሀገራችን ይመለከተናል ያገባናል ስላለ ነው እንግዲህ አሸባሪ የተባልነው። ስለዚህ አሸባሪ የሆነ አካል ነው እንግዲህ ስለ ሀገር ያገባኛል፣ ስለ እምነት ያገባኛል፣ ስለ ወገን ያገባኛል ያሉ ሰዎችን በአሸባሪነት እየፈረጀ ያለው። ስለዚህ ማንኛውም አሸባሪ ብትይ እኔ ህወሓት ኢህአዴግ ነው። ጋዜጠኛ ሪዮት አሁን እረፍት ይሰማሻል ማለት ነፃነት ይሰማሻል? ስደት ላይ ነሽ እና ነፃነት ከተሰማሽ ስደት ጥሩ ነው እያልሽ ነው ወይንስ ነፃነት እረፍት እንዴት ይገለጻል በአንቺ በኩል? እንግዲህ መጀመሪያ ላይ ችግር አለ ሀገሬ ውስጥ ብዬ መጽሐፍ ስጀምር መናገር ስጀምር በተለያየ መንገድ ይህንን ስርዓት መታገል ስጀምር የተነሳባቸው ነገሮች በሙሉ የተነሳባቸው ገዢ ፓርቲ እያደረሰ ያለው ጥፋት ሌሎች ችግሮች በሙሉ የመብት ረገጣዎች ተባብሰው የቀጠሉት አሁን ታያለሽ። እዚህ ከማስተር ፕላኑ ጋር በተያያዘ እንደዚሁም ደግሞ በሌሎች አካባቢዎች ላይ እየተደረገ ያለው ጎንደር አካባቢ ላይ እየተፈጸመ ያለው የመብት ጥሰት ስለዚህ
እንዴት አይነት ነፃነት ሊሰማኝ ይችላል? ሁሉ አይነት ነገር እየተደረገ ባለበት ነፃነት ሊሰማኝ አይችልም። ምክንያቱም ያ ነፃነት ምናልባት ከስር መለቀቄ ከሆነ እሱ ሙሉ ነፃነት አይደለም። ምክንያቱም እኔ ከሆነ ወደ ሀገሬ ለመሄድ አልችልም። ይሄ ስርዓት እያለ ምን አይነት ነፃነት ነው? ሀገርሽ ላይ እንኳን መሄድ የማያስችል ቤተሰብሽን እንኳን መጠየቅ የማያስችል እንደ የግለሰብ ጉዳይ እንኳን ወደረዳሮች ጉዳይ እንኳን ብታመጭው ማለት ነው። እና ይህን ወደ ረበረ ብለሽ ስትሄ ደግሞ በቃ ስለ ጻፍኩ ብቻ አለቀ። ይህንን ስታዩ ይሄን ያንድ የሬው ታሪክ ብቻ አይደለም፣ የብዙ ኢትዮጵያውያን ታሪክ ነው። እና ምን አይነት ነፃነት ሊሰማኝ ይችላል? በዚህ መጠን ነፃነታችን ተነጥቀናል። መናገር እንዳንችል፣ ሀገራችን ላይ መደራጀት እንዳንችል፣ መጽሐፍ እንዳንችል፣ እኩል ሆነ መኖር እንዳንችል ተደርጎ ከሰው በታች የሆነ መንገድ ስትሬት እየተደረግን ነፃነት ሊሰማኝ የሚችልበት ምንም ምክንያት አይኖርም። አሁን ፖለቲከኛ ሆነሻል ማለት አንቺ ጀግና ነሽ። በሽታን እንኳን ያሸነፍሽ፣ ለበሽታ እንኳን ያልተንበረከክሽ ጀግና ነሽ። ግን በምን መልኩ ከዚህ በኋላ አንቺን እንዴት እንጠብቅሽ? ምን ትሰሪያለሽ? ለሀገርሽ ምን ያህል አስተዋጽኦ ታበረክቻለሽ? ምክንያቱም አሁን ነፃነት ያለበት ሀገር ላይ ነሽ። ብትጽፊ ብትናገሪ የኢትዮጵያን ችግር በሰፊው ለተለያዩ ቦታዎች ለተለያዩ መንግስታዊ አካሎች ብታመለክቺ ብታሳውቂ ነፃነት ያለበት ቦታ ላይ ነው ያለሽው። እና ፖለቲከኛ ሆነሻል፣ ምን እንጠብቅ ካንቺ? እንግዲህ ይህን ጥያቄ አብረን ነው ምን እንጠብቅ ሳይሆን ማለት ሬዎት መላት ስቲ በቃ ይሄ ያለው ገዢው ፓርቲ እያደረገ ያለው ነገር በቃ አስመርሯት አስቆጥቷት በመታገል ላይ ያለች አንድ ሴት ነች። በቃ አለቀ ሬዎት። ይህንን ደግሞ ሁሉም ኢትዮጵያዊ የተወሰነው እያደረገ ያለው ግን ሁሉም ኢትዮጵያዊ ሊያደርገው የሚገባ ነገር ነው። እና ከእኔ የሚጠበቅ ነገር ወይም ከእኔ የሚጠበቅ ነገር ብቻ ሳይሆን ሁላችንም እንዳንድ ሀገር ልጆች ልናደርገው የሚገባ ነገር ነው። በመጀመሪያ እዚህ ጋር ማስመር የምፈልግበት ነገር እኔም ብቻ በተመለከተ ስለ ራሴ ለመናገር ያህል እንደዛ ስለሆነ ጥያቄው ቅድም እንዳልኩሽ አልቆመም። የተነሳሁበት ነገር የመብት ጥሰት አለ ብዬ የተነሳሁበት ነገር አልቆመም፣ ተጠናክሮ ቀጥሏል። ስለዚህ እኔ የማቆምበት ወይም ወደኋላ የምልበት ምክንያት አይኖርም እና ሁሌም ልኖር የምችለው ሁሌም ልገኝ የምችለው ይህ ሀገሬ በዚህ መጠን በደረሰባት ውርደት እኔ የት ቦታ ላይ ነው የምትፈልገኝ? የት ነው የምጠቀም ያስፈልጋት? የትኛውም ይሆን ቦታው ወይም አይነቱ የምችለው ነገር ምንድን ነው? ያንን ለመስጠት ወይም ደግሞ ለመክፈል ዝግጁ ነኝ፣ ለውጡን ለማምጣት ማለት ነው። ምክንያቱም አለበለዚያ ይህ ውርደት ይቀጥላል፣ ይህንን ለመክፈል ዝግጁ እስካልሆንን ድረስ ወይም ደግሞ ሌሎች ሰዎችን የምንጠብቅ ከሆነ። ስለዚህ እኔ ራሴ ግን ሌሎች ሰዎችን ከመጠበቅ ይልቅ ኦልሬዲ በቃ እዚህ ትግል ውስጥ ሆኖ እየታገሉ ካሉ ሰዎች ጋር አንዱ አሁን ለመታገል ስለሆኑ ሰዎች ሀገሬ የምትፈልገኝ የትኛውን ቦታ ላይ ለመገኘት ዝግጁ ነኝ፣ እዚህ ላይ ሳይሆን ለኢህአዴግ ነባር ሴት ታጋዮች ምን መልእክት አለሽ? ከጀመረ የኢህአዴግ ነባር ሴት ታጋዮች የሚባል ነገር አለ አይመስለኝ። ምክንያቱም የህወሓት ይገባኛል፣ የህወሓት ነባር ሴት ታጋዮች አሉ። በኋላ ላይ ደግሞ ይሄደን ያው ብአዴን ተብለው ያሉት በተወሰነ መልኩ። ከዚያ ውጭ ወደ ኦህዴድ ወይም ደግሞ ብአዴን ወደሚባለው ነገር ስትመጪ ግልጽ በሆነ ሁኔታ ብንነጋገር እንደዛ የሚባሉ ሴት ታጋዮች የሚባሉ ነገር ሴቶቹም የሉ ወንዶቹም ደግሞ እንዴት እንደተመሰረተ ብአዴን መጨረሻ ላይ እንመለከታለን። ይህንን የብሔር አስተዋጽኦ የሚሉትን ነገር ለማሟላት ማለት ነው። ብአዴን አልኩ፣ ይቅርታ ብአዴን። ስለዚህ የኢህአዴግ የሚባለው የአራቱ ድርጅቶች ከዛ ጋር ድርጅቶች ብለሽ የኢህአዴግ ብለሽ የምትገልጩ አይነት ነባር ሴት ታጋዮች የሚባል ነገር የለም። ወደ ህወሓት ከሄድን ደግሞ የራስ ሴት ታጋዮቹ ወንድ ታጋዮቹ ሲጀመር የተነሱበት አላማ ትግራይ ሪፐብሊክ ነው። በኋላ ላይ ነው እንግዲህ ምክንያቱም አሁን እዚህ ጋር ለመዘርዘር ጊዜ ይወስዳል አድጎ ወደዚህ ኢትዮጵያን ወደ ማስተዳደር የመጣች ማለት ነው። ስለዚህ እነዚህ ሰዎች መጀመሪያ እንግዲህ ትግራይን ብለው ይመሱ አሁን በዚህ ሰዓት ግን እንግዲህ የገዙ ነው የሚባለው ያስተዳደሩ
በመጣይ ስለማይመጡ ማለት ነው። ያሉት ኢትዮጵያ ነው። ስለዚህ ሲያስቡ ማሰብ ያለባቸው እንደ ኢትዮጵያ እንዴት ትልቅ ሀገር ነው ማሰብ ያለባቸው። በሆነች ክልል ተወስነው አስተሳሰባቸው በዛ መጠን አውርደው ስለ ኢትዮጵያ ህዝብ እና ሀገራቸው ከሆነ ሲጀመር በኢትዮጵያ ስልጣን ላይ መቀመጥ የለባቸው በመጀመሪያ የተነገራቸው ፈልጋለሁ። ከዛ በኋላ የተነሱበት ነገር ትግራይ አሁን ኢትዮጵያ ውስጥ ናቸው እና ስለ መብት ከሆነ ብለው ከሆነ እምነት የታገሉት የሰው መብት ዛሬ መደፍጠት የለባቸው ወይም ደግሞ ሲደፈጠት ሲረገጥ ዝም ብለው ማለት የለባቸው። ስለዚህ ለምንድን ነው የታገላችሁት? ምንድን ነበር የተነሳችሁበት ዓላማ የሚለውን ነገር መጠየቃቸው ፈልጋለሁ። ምክንያቱም አንዳንዴ በዚህ መጠን ወርደው እነሱ መተረጋጭ ሲሆኑ የተነሱበትን ዓላማ ጭምር እንድትጠይቂ የሚያስገድድ ነገር ነው። እውነት የሰው መብት መረገጥ ቆርቆሯቸው ከሆነ የተነሱት ዛሬ እነሱ ያደረጉት ያሉት ይህንን ነውና ቆም ብለው እንዲያስቡ ነው። እንግዲህ ለዲሞክራሲ ግንባታ የዲያስፖራው ሚና ምን መሆን አለበት ያለሽ? ለዲሞክራሲ ግንባታ የዲያስፖራው ሚና ምን መሆን አለበት ያለሽ? ያው እንግዲህ የዲያስፖራው ሚና በተመለከተ ቀደማችን እንዳልሽው ለዛ የሚባሉ ሊባሎች ነገሮች ላይ ነው ያለ ነውና ብዙ ነገር ማድረግ ይችላል። ዲያስፖራ መደራጀት ይችላል። በተለያየ መንገድ ለትግሉ ለሚያስፈልጉ ነገሮች ገንዘብ መበጣት ይችላል። ሀገራችን ያለችበትን ሁኔታ ለዓለም አቀፍ ማህበረሰብ ማስረዳት ይችላል። በሀገር ውስጥ ያሉት ሀገሮችን በብዙ መንገድ መደገፍ ይችላል። ብዙ ነገር ካለው ነፃነት አንጻር ሲታይ ሀገር ቤት ካለ ሰው ይልቅ በባት ያዴግ ቁጥጥር ስር ካለው ሰው ይልቅ እዚህ ያለው ሰው የበለጠ ማድረግ ይችላል እና ለትግሉ በደንብ አድርጎ መመራት ይችላል። ብዙ ነገር ማለት ነው። ትግሉን በደንብ መደገፍም መደገፍ የሚለው ቃል አንዳንዴ አብረን ሁላችንም መስራት ያለብን እና የሆነ ሰው ሳይል የሆነ ሰው ደጋፊ አይነት ነገር አገላለጽ አይደለም መሆን ያለበት። ስለዚህ በደንብ አድርጎ አስተዋጽኦ ማበርከት ይችላል። ምንድን ነው እኔ ማድረግ የምችለው ብሎ ማንም ሰው ራሱን ከጠየቀ የሆነ ማድረግ የሚችለውን ነገር እግዚአብሔር ሰጥቶታል እያምናለሁ። እንዳልኩሽ ገንዘብ ሊሆን ይችላል፣ ገንዘብ ያለው ሰው ሊሆን ይችላል። ባይኖረ ካለው ላይ የሀገር ጉዳይ ነው እና ይሄ ሰው የመሆን ያለመሆን ጉዳይ ነው እና ካለችው ላይ ቢሆን የሆነ ነገር ማድረግ አለበት ብዬ አስባለሁ። በየትኛው መልኩ ምንድን ነው ማድረግ የሚችለው? እውቀት ነው? ጊዜ ነው? ጉልበት ነው? ምንድን ነው ያለው? ያለውን እያንዳንዱን ነገር ነፃ ለማውጣት ሀገራችንንም ራሳችንንም ነፃ ለማውጣት በምናደርገው ጥረት ውስጥ ማውጣት ይችላል። እንደውም የበለጠ ማውጣት ይችላል። ምክንያቱም በህወሓት ኢህአዴግ ቁጥጥር ስር አይደለም ሀገር ውስጥ ካለው ሰው የበለጠ እዚህ የበለጠ ማድረግ ይችላል እና ከፍተኛ አስተዋጽኦ ማበርከት ይችላል እየለመኑ ነው። ከአረቡ አብዮት ብቸኛዋ ውጤታማ ሀገር ይቅርታ ቱኒዚያ ናት። ቱኒዚያ በዚህ ዓመት የኖቤል ተሸላሚ ሆናለች እና እነሱ አወያዮቹ የአወያዩ ቡድን የኖቤል ተሸላሚ ሆኗል። ኢትዮጵያ ከቱኒዚያ ምን መማር አለባት ያለሽ? እዚህ ጋር በጣም ብዙ ነገሮች ስለሚነሱ ብዙ ጊዜም ስለሚወሰድ በተወሰነች ነገር ብቻ ለላይ አንደኛ ከዚህ ምን እንማራለን የሚለው ቱኒዚያ ህይወት አነሳሰብ እንግዲህ በተረዳሁት መጠን አንድ መሐመድ ቡአዚዝ የሚባል ልጅ ነው እንግዲህ ተምሮ ሱቅ መደረቴ ነገር የሆነ ከዛ በኋላ ደግሞ አንዲት ሴት ፖሊስ በጥፊ ስትመታው ከዚህ ቦታ ተነሳኝ ሀገር እንደሚደረገው ማለት እኮ ነው። እዚጋ ስርዓት እሱ ለሀብታሞች ቦታ እየተሰጠ ለህወሓት ሰዎች ተመሳሳይ ነገር ነው የደረሰብን። እንደውም ከዚያ በላይ ምናልባት ምንሰጠው ምላሽ ተለያየ እንጂ ማለት ነው። ስለዚህ አንድ መፍትሄ ነገሮች ራሱ ሰውቱ ያመጣው አብዮት ነው። ይህንን ስናስብ ሰው እንግዲህ እንደ ሰው አትኖርም ሲባል ይህንን ያህል ርቀት ይሄዳል። እንደ ሰው መኖር ከሌለብኝ እንደ ሰው መሞት አለብኝ አትሊስት። ስለዚህ ከዚህ የምንማረው ምንድነው? እንደ ሰው የመኖር መብታችንን ለማስከበር የምንሄድበት ርቀት ምን ያህል ነው? እንደገና አንድ ላይ እንደ ህዝብ ሲመነሳት እንደ ግለሰብ ብቻ ሳይሆን እንደ ህዝብ ሲመነሳት ከዛ በኋላ
ታስረሽ ቃሊቲ በነበርሽ በሰዓት በጣም በቃ ሁሉ የኢትዮጵያ ህዝብ ድጋፍ ያደርግ ነበር በፌስቡክ የተለያየ ነገር በጣም ብዙ ነገሮች በአጠቃላይ ፍቅሩን ይገልጽልሽ ነበር እና እንደውም ብዙ ልጆች አንድ አይነት ዩኒፎርም እየለበሱ ሻማ ያበሩ ልደትሽን ሁሉ ያከብሩ ነበር እና ያን ነገር ውስጥ ሆነሽ ታውቂው ነበር ወይስ ደሞ ከወጣሽ በኋላ ስታዩ የህዝቡን ፍቅር ህዝቡ ላይ አንቺ ያለውን ፍቅር ለነጻነት ለእውነት ያለውን ፍቅር ነው በተዘዋሪ መንገድ እየገለጸ ያለው ለምን እውነትን ይዘሽ እዚህ ስለደረሽ ማለት ነውና ምን ይስማሽ ነበር ወይስ ምን ተሰማሽ የህዝቡን ፍቅር ስታዩ የሰብከለሽ እንግዲህ ዘመን መረጃ ማለት አይቻልም ለመለከታ ኢትዮጵያ ቴሌቪዥን ኢትዮጵያ ቴሌቪዥን ደግሞ አገሪን በነጻነት የሚያ የተሰሩ ሰዎች አሸባሪ አድርጎ ዶክመንታሪ ሲሰራ ነው ስለራሳችን የምናየው በውጭ በኩል ስለሚኖረው ምላሽ የህዝቡ ምላሽ ለማወቅ ያለን ቻንስ አንዳንዶቻችን በጣም ጠባብ አንዳንዶቻችንም ደግሞ ዜሮ ሊሆን ይችላል ማለት ነው ስለዚህ በተወሰነ መልኩ ይገባኛል ግን ለምሳሌ ቤተሰብ መጥቶ የሆነ ነገር ሊመጥርሽ ሲሞክር ፖለቲካ ማውራት አይቻልም ይባልና ይቆማል ስለዚህ ዝርዝር ነገር ማወቅ አይቻልም ግን ምንም ነገር ደግሞ አላውቅም ልል አልችልም ምክንያቱም እንዳልኩሽ ቢያስቆማቸውም የተወሰነ ነገር አንዳንዴ የመስማት ነገር ነበር በተለይ የመጀመሪያው አካባቢ ላይ የመጨረሻ ሁለት ዓመት አካባቢ ያው ጨራሽ እነዚህ አይነቶቹ ምድሎች እየጠበቡ ነበር የመጡት እና ወጥቼ ነው የነበረው ነገር ማወቅ የቻልኩት የበለጠ ወጥቼ ነው የበለጠ ብቻ ሳይሆን በደንብ ማወቅ የቻልኩት የተረዳሁት ማለት ነው። ይህ እንግዲህ ለእኔ የሚያመለክተኝ ምንድነው ሰው ለውጥ መፈለጉን ነው ስርዓቱ ላይ መሰላቸቱን መቆጣቱን ነው። ምክንያቱም እነዚህ ሰዎች ለእኔ ሰልፍ ለመውጣት ስለኔ ለመጻፍ ስለኔ ለመናገር ስለኔ ለመጠር ብለው ያነሳሳቸው ምንድን ነው ሲባል መሬቱን የሚያውቋት በኢትዮጵያዊነት ነው ሰብአዊ መብት አይረገጥ በላይ መጽሐፍ ነው። እንደ ሀገር ደግሞ ሀገራችን የተገባችበት ውደት ውስጥ ለማውጣት ደግሞ አንዶች ነገር እንደ ጋዜጠኛ አይነት ኮንትሮቨርሲ ማድረግ ነው። ስለዚህ ያገናኘን ነገር ለእኔ እስከሚገባኝ ሰው መሆን ነው ኢትዮጵያዊነት ነው። እና ይህ ደግሞ ምን አይነት ትርጉም ይሰጠኛል? ኦኬ አሁንም ኢትዮጵያ ልጆች አሏት፣ ይህንን ለውጥ የሚፈልጉ ይህንን ለውጥ ደግሞ ፈልገን ደግሞ በምናደርገው ትንሽ የምትሆን አስተዋጽኦ ምክንያት ለታሰሰበ ሰዎች ወይ የተለያዩ ችግር ለደረሰብን ሰዎች ያለው ስሜት የሚያሳየ ምንድነው በቃ እንደ ሰው የሚያስቡ ብዙ ሰዎች እንደ ኢትዮጵያ የሚያስቡ ሰዎች መኖራቸውን ነው። ስለዚህ በጣም ደስ ይለኛል እንደዚህ አድርጌ ስለምረዳ ጉዳዩን ማለት ነው። አለበለዚያ እኔ ምንም አይደለሁኝም በዚህ መነጽር ስለተመለከቱኝ ነው። ይህ ስለሆነ ነው ጉዳዩ ላይ እንደዚህ አይነት ፍቃድ ላይ እንደዚህ አይነት ክብር የሰጡኝ። ስለዚህ ደስ ሲለኝም ደስ የሚለኝ ምንድን ነው ማለት ነው
መሰጡት ነገር መሰጡት ሰማሪነት ተበረ መሰጡት የኢትዮጵያዊነት ተበረ በጣም እኔም ደግሞ ትልቅ ክብር አለኝ በዚህ አጋጣሚ በምንም አይነት መልኩ በጸሎት ሆን ሰላማዊ ሰልፍ ማድረግ በጸሐፊው በተለያየ መንገድ የኔ ጉዳይ የራሳቸው ጉዳይ አድርገው የሀገር ጉዳይ ነው እና በሌላ አገላለጽ አብረው ለነበሩ ሰዎች በሙሉ እጅግ አድርጌ አመሰግናለሁ። ይህ በጣም ደስ የሚል ስሜት ይፈጥርብኛል። ሌላ ደግሞ ማስተላለፍ የምፈልገው ምንድን ነው ግን አንድ ላይ መቆም መቻል አለብን። ያው ይህ ጉዳዩ የሚያስቆጣን እስከሆነ ድረስ ለሁላችንም ስሜት ገዢ ፓርቲ ላይ ያለው ተቀራራቢ እስከሆነ ድረስ ይህንን ለውጥ ለማምጣት ይህንን ስርዓት ለመለወጥ በዲሞክራሲያዊ ስርዓት ለመለወጥ በሚደረገው ትግል ውስጥ ቅድም እንዳልኩት የምንችለውን ሁሉ እንድናደርግ አብረው ለቆሙ ሰዎች በሙሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። እሺ ጋዜጠኛና መምህር ሪዮት አለሙ ብዙ ብዙ ብንወያይ ካንቺ ጋር ደስ ይለን ነበር ግን ያው ጊዜ የሚገድበናል እና ወደፊት እንግዲህ ኖርዌይ መጥተሽ እንደዚህ በስካይፕ ሳይሆን በአካል ተገናኝተን ኢንተርቪው እንደምናደርግልሽ እንገምታለን። ለነበረን ቆይታ በጣም እናመሰግናለን። ሌላ ቀረ የምትዩ ነገር ወይ ላም ልታመሰግኚ የምትፈልጊው ሰው ካለ በዚህ አጋጣሚ እድሉን ሰጥሻለሁ። እሺ ያው ቀደም ስላልኩት አብረው ለነበሩ ሰዎች በሙሉ ያው ደግሞ ለመናገር እጅግ በጣም እናመሰግናለን። አብረው ናቸው ስለዚህ እነዚህን ሰዎች በሙሉ እነዚህን ኢትዮጵያ በሙሉ ሌሎች በውጭ ሀገር ዜጎች የተለያዩ ድርጅቶች እነዚህ አብረው ለነበሩ በሙሉ የዓላማ የዓላማቸው ስለነበር እና ሰው አላማ መታሰር የለበትም ብለው ስለሚያስቡ ስለዚህ ሰዎች እጅግ በጣም አድርጌ ያለኝን አክብሮት ለመግለጽ ፈልጋለሁ። እጅግ በጣም አመሰግናቸዋለሁ። እናንተንም ስለሰጣችሁን እድል አመሰግናለሁ። እኛም እድልን ስለሰጠሽን በጣም እናመሰግናለን። መልካም እድል። ¡Gracias!